ባህር ዳር ፍንዳታ ሁለት መሞታቸውና 31 መቁሰላቸው ከፍተኛ ወጪ የወጣበት የጎንደር የከተሞች ፎረም በዓል መቀዛቀዙ ኢትዮጵያውያን ሜዴና አስመልክቶ የተቃውሞ ሰልፍ ማድረጋቸው ደሴ በጎርፍ መጠቃቷ የሚሉት የዕለቱ አበይቴ ዜናው ርዕሰን ይሆናል ጠናሽ ተመልካቾቻችን አድማዎቻችን ይህ የዜና ስርጭት ክፍለ ጊዜያችን ነው ከዕለቱ ዜና ጋር አፎር ቀግደው ነኝ ዳሽን ቢራ በህዝባዊ ተቃውሞ የደረሰበት ክሳራ ለማካካስ በነገሩ ቢራ በሚል ስያሜ ለውጥ በባህር ዳር ከተማ ባዘጋጀው ኮንሰርት ላይ በፈነዳው ቦምብ ሁለት ሰዎች መሞታቸውና 31 ሰዎች መቁሰላቸው ተነገረ ዛሬ በባህር ዳር የጅምላ ፈሳስ ይካሄድ ውሏል ኮንሰርቱ እየተካሄደ ያለበት ስፍራ በሁለት ተከታታይ ቦምብ ፍንዳታዎች መናወጡን ተከትሎ የፕሮግራሙ ሙሉ በሙሉ የተቋረጠ ሲሆን በርካታ ታዳሚዎች በፖሊስ ተከበው ወደ እስር ቤት ተወስደዋል ኮንሰርቱ ላይ ሙዚቃ ስትጫወት ፍንዳታ በመስማቷ ክፉኛ የደነገጠችው ድምፃዊት ኩኩ ሰብስበን ጨምሮ ከባድና ቀላል የሞቅሰል አደጋ የደረሰባቸው ሰዎች ወደ ፈለገ ህይወት ሆስፒታል ተወስደው ህክምና የተደረገላቸው ሲሆን እስካሁን ለተፈጸመው ፍንዳታ ኃላፊነቱን የወሰ ሰዳካ የለም ከፍንዳታ በኋላ የቶክስ ልውጥ መደረጉ የሚገልጹ ምንጮች ከ 1 ቁስለኞች መካከል በቶክስ ልውጡ የተመቱ እንዳሉበት አመልክተዋል በሌላ በኩል ዳሽን ቢራ ባላገሩ ቢራ በማለት ስላዘጋጀው ኮንሰርት ድርጅታቸው ምንም የሚያውቀው ነገር እንደለለ የባላገሩ ኢንተርቴንመንት ኃላፊ አርቲስት አብርሃ ወልደ ገልጸዋል ዳሽን ቢራ ባላገሩ አይዶልን ስፖንሰር ሲያደርግ እንደነበር ይታወቃል ይህ ቢሆንም ሌላው ቀርቶ ባላገሩ የሚለውነው የድርጅታቸውን ስያሜ ለቢራ ስያሜ ሲወስዱት እንዳላማከሯቸው አርቲስት አብርሃ ተናግረዋል ከዚህም ባሻገር በኮንሰርቱ ከተጋበዙት አርቲስቶች መካከል አንጋፋዎቹን ማሙድ አህመድ በዝግጅቱ ላይ አለመገኘታቸው ሰጣቸው ታውቋል የባድን የንግድ ድርጅት የሆነው የጥረት ኮርፖሬሽን አንድ አካል እንደሆነ የሚናገርል ትዳሽን ቢራ ከተቋቋመ ሁለት አስርታትን ያስቆጠረ ቢሆንም የአምባገነኖች አገልጋይ ከመሆን አልፎ ለተቋቋመበት አካባቢ ህዝብ ምንም የፈየደው ነገር እንደሌለ የቅርብ መረጃ ያላቸው አካላት ይናገራሉ ሌላው ቀርቶ ከተሞቹ የራሳቸውን የአገልግሎት ገቢ እንዲሰበስቡ በተሰጣቸው ስልጣን መሰረት የጎንደር ከተማ አስተዳደር ከዳሽን ማግኘት ያለበትን የአመታት አገልግሎት ገቢ ማግኘት እንዳልቻለ የአስተዳደሩ ምንጮች ይገልጻሉ ከአማራ ህዝብ ጥቅም ይልቅ ለህወት አለቆች በጥብቅና በመቆሙ በባዕደን አመራሮቹ በነታደሰ ጥንቅሹ የሚዘወረው ዳሽን ቢራ ለጎንደር ከተማ የአገልግሎት እዳው 38 ሚሊዮን ብር እንዲከፍል በተደጋጋሚ ቢጠየቅም አሻፈረኝ ማለቱን የሚጠቅሱት ምንጮች ለተቋቋመበት ከተማ ያለበትን እዳ ከመክፈል ይልቅ ለመቀለ ስታዲዮም ማሰሪያ 42 ሚሊዮን ብር መስጠቱን ያወሳሉ ለመቀለ ስታዲዮም ለብን 40 ሚሊዮን ብር ለገሰ አይደለም ቅሬታችን መ0 ሚሊዮን ብርም ቢለግስ ደስታችን ነው የኛ ጥያቄ እዳን ከመክፈልና ከልገሳ የትኛው ይቀድማል የሚል ነው ሲሉ የአስተዳደሩ ሰራተኞች ይገልጻሉ ይህ በእንዴ እንዳለ ዛሬ በባህር ዳር ከተማ የጅምላ አፈሳ ሲደረጉሏል ወታደሮች በኦራል መኪናዎች በመሆን ሰፈር ለሰፈር በመግባት ወጣቶች ሰዎችን ከማፈሳቸውን ባሻገር በየመጠበት ጭምር በመግባት ያገኙትን ሰው ሁሉ ሲጭኑ ውለዋል በከተማዋ በስፋት የተሰማሩት ወታደሮች ምን ያህል ሰዎችን እንደያዙ ማረጋገጥ ባይቻልም አፈሳው የጅምላ እንደነበር ለማወቅ ተችሏል ከፍተኛ ወጪ የወጣበትና ትናንት መያዘ 22 ቀን 209 ዓ ም በጎንደር የተከፈተው ሰባተኛው የከተሞች ፎረም እንደተጠበቀው ሊደምቅ አለመቻሉ ተገለጸ ህወሀት በዓሉን በልዩ ድምቀት ለማክበር በማሰብ በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን የሚመራ ግብረ ኃይል አቋቁሞ በርካታ የሰው ኃይል በመመደብና ከፍተኛ ገንዘብ በማብሰስ በአሉ ርብርብ ቢደረግበትም በመክፈቻ ፕሮግራም ላይ የታሰቡን ያህል ውጤት ማግኘት ሳይችል መቅረቱ ተመልክቷል በጎንደር መከበር በጀመረው በዚህ በዓል ተይዞ የነበረው እቅድ ህብረተሰቡ በነቂስ ወደ አደባባይ ወጥቶ በዓሉን እንዲያከብርና እንግዶችን ተቀብሎ እንዲያስተናግድ ነበር ይህ እንዳለ ቢሆንም በአሉ ከመድረሱ በፊት አንስቶ ሰፊና ተከታታይ ማስተዋወቅ ስራ ቢሰራም በመንግስት አበልተ ተከፍሏቸው ከተገኙት ውጭ በመቅፈቻ ስነ ስርዓት ላይ የተገኙት የህብረተሰቡ ክፍል እንደሌለ በስፍራው የተገኙት ምንጮቻችን ጠቁመዋል በባዓሉ ላይ አእምሮ እንዲገኙ በማለት ለሴት የባደን አባላት 500 ብር ለፀጉር ማሰሪያ የተሰጣቸው ሲሆን ሁሉም የሀገር ባህል ልብስ ለብሶ እንዲገኙ ትዛዝ ተሰጥቷቸዋል ለወንዶች ደግሞ አረንጓዴ ቢጫ ቀይ ቲሸርት የተዘጋጀላቸው ሲሆን አልባሳት የተዘጋጀላቸው እነ 300 ወጣቶች በቀን 250 ብር አበል እየተከፈላቸው ዝግጅቱ እስኪያልቅ ድረስ የሚቆዩ ናቸው እንደ ምንጮች ገለጻ ከሆነ እነዚህ ታዳጊ ወጣቶች በአብዛኛው ህጻናት ሊባሉ የሚችሉ ሲሆኑ ከየሰፈሩ አውጣተው የሰበሰቧቸው ናቸው በበዓሉ መክፈቻ ላይ ፕሬዚደንት ሙላቱ ተሾመ ምክትል ጠቅላይ ሚኒስትር ደመቀ መኮንን እና የፓርላማው አፈ ጉባኤ አባዱላ ገመዳ ቢገኙም ቢያንስ 15 ሺህ እንግዳ ይገኝበታል ተብሎ በተጠበቀው የበዓሉ መክፈቻ ከጥቂቶች ውጭ የታሰበውን ያህል ሰው ልገኛ ለመቻሉ የተቀዛቀዘ በመሆኑ በእንግዶቹ ፊት ሳይቀር መደናገጥ ይነበብ እንደነበር ተመልክቷል የተጠበቀውን ያህል እንግዳ ያልመጣው የአካባቢው ጸጥታ አሁን በአደጋ ላይ የተሞላ በመሆኑ ነው ሲሉ የዜናው ምንጮች አስተያየታቸውን አስቀምጠዋል በአለም ላይ ለአንድ መቶ ሀያ ስምንተኛ በአገራችን ደግሞ ለአርባ ሁለተኛ ጊዜ የሚዘከረው አደሮች ቀን ወይም ሜዴይን ምክንያት በማድረግ በውጭ ያሉ ኢትዮጵያውያን የተቃውሞ ሰልፍ አደረጉ በተለይ በመካከለኛው ምስራቅ በሊባኖስ እንዲሁም በስዊድንና ና በኖርዌይ የሚገኙ በርካታ ኢትዮጵያውን ባደረጓቸው የተቃውሞ ሰልፎች በኢትዮጵያ ውስጥ በነገሱ አምባግንን አገዛዝ የሰራተኛው ሆነ የሁሉም ዜጋ መብት መረገጡን ድምጻቸውን ከፍ አድርጎ አሰምቷል ሰላማዊ ዜጎችና ንጹሀን ሀሳባቸውን በመግለጻቸው ሳቢያ በእስር እየማቀቁ በሚገኙባት ኢትዮጵያ አለም ላባደሮች ከመቶ ዓመት አመት በፊት የተቀዳጃቸው መብቶች ልከበሩ እንዳልቻሉ የጠቀሱ ሰልፈኞቹ እኛ ሶሻል ዲሞክራቶች ንን አቋምና አስተላለፋችን ከተበደለው ህዝባችን ጎን ነው ብለዋል በሊባኖስ ኦስሎና በስቶኮልም በተካሄዱት በነኝህን ሰልፎች ቁጥራቸው በርካታ የሆኑ ኢትዮጵያውን በመገኘት ለወገኖቻቸው ድምፃቸውን ሲያሰሙ ውለዋል የኢትዮጵያን ሰንደቅ አላማ እያውለ የተለያዩ መፈክሮችን እያሰሙ ወደ ኖራ ባንትርጌት የተጓዙት የስዊድን ሰልፈኞች ያቀረቧቸውን ጥያቄዎች አስመልክቶ ከስቶልኮልም ከተማ ከንቲባ የተላለፈላቸው መልእክት ሰምተዋል መሰይት በተሰኘ አስተባባሪ ግብር ኃይል የተቃውሞ ሰልፍ ያደረጉት በሊባኖስ የሚገኙ በርካታ ኢትዮጵያውን በስፍራው የሚገኘው የቆንጽላ ጽፈት ቤት አጥሎ አሰራር እንዲቆም የዘግነት መብታቸው እኩል እንዲከበርና የቆንጽላ ጽፈት ቤቱ ቅጥር በፖለቲካዊ ወገነተኝነት ሳይሆን በችሎታ እንዲሆኑ ጠይቋል በዜጎች መካከል አድሎ ይፈጽማል ያሉትን የቆንጽላ ጽፈት ቤት ሰልፈኞች አጥብቀው አውግዘዋል ሂልተን ሆቴል ሊሸጥ ነው በኢትዮጵያ የመጀመሪያ ባለ አምስት ኮከብ ሆቴል የነበረው ሂልተን ሆቴል ሊሸጥ መሆኑን ሳምንታዊ ሪፖርተር ዘግቧል እንደ ጋዜጣው ዘገባ የመንግስት የልማት ድርጅቶች ሚኒስቴር የሂልተንን ሽያጭ አስመልክቶ ከሶስት ወራት በኋላ ጨረታ ያወጣል ተብሎ የሚጠበቅ ሲሆን በዚህ ጨረታ ለመሳተፍ ከአስር ያላነሱ አገር በቀልና አለም አቀፍ ኩባንያዎች እየተጠባበቁ መሆናቸው ታውቋል ሂልተን አዲስ አበባ ለመግዛት ፍላጎት ካሳዩት ኩባንያዎች መካከል ሳንሻይን ግሩፕ መቀመጫቸውን ሆንግ ኮንግ ዱባይ ያደረጉት ሻንግሪላና አልባዋርዲ ኢንቨስትመንት ሲገኙባቸዋል ሳንሻይን ግሩፕ መስቀል አደባባይ አካባቢ ማሪት ሆቴልን እንዲሁም በዚሁ ዓለም አቀፍ የንግድ ስያሜ ቦሌ መዳን ያለም አካባቢ ተጨማሪ ሆቴል እየገነባ ሲሆን ከዚህም በተጨማሪ በሐዋሳ በሂልተን ሆቴል ስያሜ የሚተዳደር የሆቴል ፕሮጀክት ነድፏል የመጀመሪያውን ሆቴል በሲንጋፖር በመገንባት ወደ ሆቴልና ሪዞርት ቢዝነስ የገባው ሻንግሪላ ደግሞ በበርካታ ሀገሮች 99 ሆቴሎችንና እና ሪዞርቶችን ያስተዳድራል የመቀመጫው ሆንግ ኮንግ ያደረገው ግዙፍ አለም አቀፍ ኩባንያ ሆቴልን ለመግዛት ጥያቄ ማቅረቡ ምንጮች ይጠቁማሉ ሂልተንን ለመግዛት ፍላጎት ያሳየው ሶስተኛው ኩባንያ አልባዋርዲ ኢንቨስትመንት የተሰኘ ነው ይህ ኩባንያ ቀደም ሲል አልካሪፍ ሆቴል ኢትዮጵያ የሚባል ኩባንያ መስቀል አደባባይ የገነባቸውን ሁለት የሆቴል ፕሮጀክቶች በ አምስት ሚሊዮን ዶላር በመግዛት ኢትዮጵያ የገባ ነው ላለፉት 5ምሳ ዓመታት ሆቴሉን ሲያስተዳድር የቆየው ሂልተን ከኢትዮጵያ መንግስት ጋር የገባ ውል ሊጠናቀቅ ከሁለት ዓመት ያነሰ ጊዜ ብቻ እንደቀረው ታውቋል በአጼ ኃይለ ስላሴ መንግስት ባለ ሁለት ወለል ከፍታ እንዲኖረው ተደርጎ በላሊ በላ ቅርጽ ውብ ሆኖ የተገነባው ሂልተን አዲስ አበባ በ60 ሺህ ካሬ ሜትር ቦታ ላይ ያረፈ ነው ይሁንና ሙሉ በሙሉ የኢትዮጵያ መንግስት ንብረት የሆነው ሂልተን ሆቴል በቅድሳት ሳይደረግለት በመቅረቱ እንዲሁም የማስያ ና የእንግዳ ክፍሎች አያያዝ ላይ በቅርቡ በተባበሩት መንግስታት ድርጅት የዓለም ቱሪዝም ድርጅት ባለሙያዎች በተካሄደ ምዛና አነስተኛ ነጥብ በማግኘቱ ባለሶስት ኮከቦ ነው መመደቡ ይታወሳል የደሴ ከተማ በተከታታይ ጎርፍ እየተጠቃች መሆኗን ነዋሪዎች ተናገሩ ነዋሪዎቹ ለእሳት እንደገለጹት በተለይ ከሰሞኑ የምጥለው ተከታታይ ዝናብ እያስከተለ ባለው ከባድ ጎርፍ ቤታቸው በመጥለቅለቁ በርካታ ንብረት እየወደመባቸው ይገኛል ጉዳዩን አስመልክቶ ለአካባቢው መስተዳደር አካላት ተደጋጋሚ ጥያቄ ቢያቀርቡም ጊዜያዊም ሆነ ዘላቂ ምላሽ ሊያገኙ አለመቻላቸውን የሚናገሩት የከተማ ነዋሪዎች አንዳንዶቹ ጎርፉ ከክቡኛ ቤታቸውን ዘልቆ በመግባቱ መኖሪያቸውን እጥለው በየዘመዶቻቸው ቤት መጠለላቸውን ይገልጻሉ ከዚህም ባሻገር የመኪና መንገዶች ሁሉ ጎርፉ በሚያመጣው ደለል በመዘጋታቸው በታክሲና በሌሎች የትራንስፖርት እንቅስቃሴዎች ላይ እክል መፍጠሩንም ባለ ታክሲዎች ገልጸዋል ከጦሳና በከተማ ዙሪያ ካሉት ተራሮች በጎርፉ አማካኝነት እየወረደ ላለው ደለል አስቸኳይ መፍትሄ ካልተፈለገለት ከፍ ያለ ችግር መፍጠሩ እንደማይቀር ሾፌሮች ያስጠነቅቃሉ በጎርፉ ምክንያት ከቤታቸው በመፈናቀል በዘመድ ቤት የተጠለሉ የከተማ ነዋሪዎችም የሚመለከተውን አካል መፍትሄ እንዲሰጣቸው ተማጽነዋል አልሻባብ በኢትዮጵያ ሱማሌ ድንበር ላይ በምትገኘው ስልታዊ የዋጅድ ከተማ ላይ ጥቃት ፈጸመ በተሽከርካሪ ላይ የተጠመዱ ከባድ መሳሪያዎችን የጫኑ የአልሸባብ ሚሊሻዎች በሶማሊያ በኢትዮጵያ አዋሳኝ ድንበር ላይ የምትገኘውን ስልታውያን ዋጅድ ከተማ ላይ ጥቃት መፈጸማቸውንም የሶማሊያ ወታደራዊ ባለስልጣናት እሁድ ዕለት አስታወቁ በቦቆል ግዛት ውስጥ በደቡባዊ ምዕራብ ሶማሊያ ከሞቃዲሾ 35 ኪሎ ሜትር ርቀት ላይ በሚገኘው የሶማሊያ የኢትዮጵያ ወታደራዊ ቤዝ ላይ ጥቃት ፈጽመዋል የሶማሊያ ወታደራዊ ባለስልጣኑ ለሸበሌ ራዲዮ ስለ ሁኔታው ሲያስረዱ አልሸባብ ጥቃቱን ባደረሰ በት ወቅት ከተማው በጨለማ ተዋጠች ወታደሮችም በአቅራቢያ ወደሚገኙ ወደ የሚገኙ ወታደር ሸሽተዋል ብለዋል የአካባቢ ነዋሪዎች በበኩላቸው በከተማው የተኩስ ልውውጥ መደረጉንና ከፍተኛ የሆነ ፍንዳታዎች መኖራቸውንና በከተማው ሙሳኝ የሆኑ የመንግስታዊ ስልታዊ ቦታዎች በምልሻዎች እጅ መግባታቸውን እማኝነታቸውን ጠቅሰዋል የአልሻባብ ታጣቂዎች ለሰዓታት ከተማዋን ተቆጣጥረው ከሶማሊያ ወታደራዊ ኃይል ላይ መሳሪያቸውን ቀምተው ወደ ነበሩበት ተመልሷል በአሁኑ ወቅት የሶማሊያ መከላከያ ሰራዊት ና የኢትዮጵያ መከላከያ ሰራዊት ዳግም ወደ ከተማዋ መመለሳቸውን ሸበለ ሚዲያ ኔትወርክ ዘግቧል ተመልካቾቻችንና አድማጮቻችን የዕለቱ ዜናችን ይህንን ይመስል ነበር ከቀሪው የኢሳት ዝግጅት ጋር መልካም ቆይታ